ሰላም ሰላም ጤና ይስጥልኝ የተወደዳችሁ ተመልካቾች እንዴት አላችሁልኝ በዛሬው ቪዲዮ ባጭሩ የወሲብን ጉዳት እናያለን ካሁን በፊት 17 የወሲብ ጥቅሞች በሚል ቪዲዮ ሰርቼ ነበረ ይህንን ቪዲዮ ከ370 ሰው በላይ ተመልክቶታል በዚህ ቪዲዮ ስር ከ400 በላይ ኮሜንቶች ተሰጥተዋል ለበለጠ መረጃ እናንተ ገብታችሁ ያቸው አብዛኛዎቹ ኮሜንቶች አስተማሪና ፈገግ የሚያደርጉም ኮሜንቶች አሉባቸው ነገር ግን አንዳንድ ኮሜንቶች ይህንን ቪዲዮ እንድሰራ ገፋፍተውኛል ለምሳሌ ወሲብ ጥቅም ብቻ እንዳለው ተደርጎ ኮሜንት የተደረጉ ብዙ ኮሜንቶች አሉ የተወሰኑትን ላንብብላችሁና ወደ ዋናው ትምህርት ይገባለሁ ማለት ነው ለምሳሌ በአረበኛ የተጻፈ አንድ ሰው ምን አለ ገራሚ ነው ምን ዋጋ አለው ሴት ጠፋ የሚላለ አሁንም በሌላ በአረበኛ የተጻፈ ይሁሉ ጥቅም እያለው ነው እንዴ እኛ ሴቶች በተለይ ደራችን እግንኙነት ላይ የሚልም አለ ሰላም ሰላም የሚል አንድ ሰው ደግሞ ጠፋው እስኪ እዚህ ቤት ብቅል በል ኮሜንት ለማንበብ የሚልም አለ እንግዲህ ኮሜንት ኮሜንት ለማንበብም ብቅ የሚሉ ሰዎች አሉ ማለት ነው ገኒ የራየዋ የሚል ደግሞ ሌላ ሰው ረባል የታለህ እባካችሁ ውዶች ባላፋልጉኝ ረ የሳዲ አረቢያ የስራ አንስጥህ የሚልም ኢስላም ነው ህይወቴ የሚል ደግሞ ዳይ ወደ ትዳር ወደ ቤት ያለሽው ጥቅም አመለጠሽ የሚልም ሮዳ የሚል ደግሞ እናመሰግናለን ግን ባል ይምጣ ያላገባ ነው የሚልም አለ ጀማል አብዶ የሚባል ደግሞ ኢንሻላህ ባህላል ሲዋን ደግሞ የበለጠ ሰዶቃ ይሆናል ሴቶች ባህላል የጠየቃችሁ ውድ እንቢያትበሉ መዳን ቤትም ቢሆን ከወር መገናኘቱ ጥሩ ነው የሚላለ አሁን እንዲህ አይነት ትምህርት ኔ አላስተማርኩም ለጠየቃችሁ ሁሉ ስጡ የሚል ትምህርት እኔ አላስተማርኩም አለሚስኮ ደግሞ አረጎቶች እንዳይተኙ እያደረግ እኮ ነው ረሽም ነው ያለም አለ ሰርካ አለም ደግሞ ወይ ጉዳ ለማወቅ በአመታት የኖር ነው ታዲያ ውሃ በላና የሚልም አለ አጸደ ደግሞ እስካሁን አለማድረጌ ተጎድጃለሁ ማለት ነው ብላለች ሌላ በአረኛ የተጻፈ ደግሞ ው የንብያልኩ ጉዳት የሚልም አለ ሀኒ ደግሞ ዶክተር እየ እናመሰግናለን ውይ እንቢ ወንዶች ይቅር በሉኝ ኪኪ ኪኪ ለካለ ራስ ነበር ወንዶች ጉዳሰኝ ዶክተር የሚልም አለ ሃሽ ደሞ ውይ የመዳን ስራ የሰራን እስት ሁሉ ጥቅም ነው ይቀርብኛለው ቱ የሚልም አለ እማቱብ ደግሞ ክክክክ ስምንት 8 አመት ሙሉ የሚያመኝ ለካ ሚስጥሩን አወቁት የሚልም አለ ኦሮምነቴ ኩራቴ ነው የሚል ደግሞ በጣም ይገርማል ብር ስናሳደድ ብዙ ጠቃሚ ነገሮችን ያመለጡ ነውና ሌሎችን ብዙ ኮሜንቶች አሉ ወደታችን እናንተ ገብታችሁዋቸው እነዚህ ጎቨርንመንቶች እንደሚያሳዩት ከሆነ ወሲብ ጥቅም እንጂ ጉዳት እንደሌለው አድርገው እንዳይስሉ ነው ዛሬ የወሲብ ጉዳት የሚል ቪዲዮ ያቀረብኩላችሁ በተለይ በአስራዎቹ እድሜ የሚገኙ ወጣቶች ይህንን ቪዲዮ ሲመለከቱ የ17ባት የወሲብ ጥቅሞች የሚለውን ቪዲዮ ሲመለከቱ ቀጥታ ወደ አልተፈለገ ነገር ውስጥ እንዳይገቡ ወሲብ ጥቅም ብቻ ሳይሆን ጉዳትም እንዳለው የሚያስገነዝብ ቪዲዮ ነው እንግዲህ የወሲብ ጉዳቶች ብያያስኳቸው ኔ ዘጠኝ ዋና ዋና ጉዳቶች አሉ የመጀመሪያው የአባላ ዘር በሽታ ነው የአባላ ዘረ በሽታ ማለት ልቅ በሆነ የግብረ ስጋ ግንኙነት የሚተላለፉ በሽታዎች ማለት ነው እንግዲህ ብዙ አይነት የአባላ ዘር በሽታዎች አሉ ለምሳሌ ችይቪ አለ ጉበት ቀጠቅም ውጭ የሚያደርጉት ሂፓታይተስ የሚባሉ ቫይረሶች አሉ ለማፀንበር ካንሰር የሚያጋልጠው ሂማን ፓፕሎማ ቫይረስ የሚባል ቫይረስ አለ ሌሎችን ለምሳሌ ሲፊልስ ቻንክሮይድ ጎኖሪያ ክላይሜዲያ ሌሎችን ብዙ አይነት የአባላ ዘር በሽታዎች አሉ ያለ ኮንዶም የሚደረግ ልቅ የሆነ የግብረ ስጋ ግንኙነት የምትፈጽሙ ከሆነ ለእነዚህ በሽታዎች ትጋለጣላቸው ሁለተኛው የወሲብ ጉዳት ደግሞ ላልተፈለገ እርግዝና ያጋልጣል ያልተፈለገ እርግዝና የሚፈጠር ከሆነ አንድም ለማህበረሰብ መገለል ያጋልጠናል ያልተፈለገ እርግዝና ሲያጋጥም አንዳንድ ሴቶች ለውርጃ ራሳቸውን ያጋልጣሉ ውርጃ ሲደረግ ደግሞ ከጤና ተቋም ውጭ ውርጃ ስለሚካሄድ ለጤና ችግር ያጋልጣል ማለት ነው ያልተፈለገ እርግዝና ለመከላከል ደግሞ የሊድ መከላከያ ላይ በቂ የሆነ ግንዛቤ ሊኖር ይገባል ስለ እርግዝና መከላከያ ደግሞ ከስከፓ ያስተማርኩበት በቻናሌ ስር ቪዲዮዎቹ አሉላቸው እነሱ መከታተል ትችላላቸው ሶስተኛው ደግሞ ለሽንት ዋንባቬሽን ያጋልጣል በወሲብ ሰዓት ብልት አካባቢ ፈሳሽ ይኖራል ፈሳሽ ካለ ደግሞ እርጥበት ይኖራል እርጥበት ካለ ደግሞ ለባክቴሪያ ምቹ ሁኔታዎችን ይፈጥራል ባክቴሪያዎች በቀላሉ እዛ አካባቢ ይራባሉ ባክቴሪያዎች እዛ አካባቢ ከተራቡ ደግሞ የሽንት ሞጫ ቀዳዳ በቅርበት ስላለ በቀላሉ በዛ ቀዳዳ ባክቴሪያዎች ገብተው ለሽንት ቧንቧ ፌክሽን ያጋልጡናል ማለት ነው በተለይ በተለይ የሴቶች የሽንት ቀዳዳ በጣም አጭር ስለሆነ ለውጭ ኤንቫይሮንመንት ለሽንት ቧንቧ ኢንፌክሽን በጣም ሰፊ ነው ይህን ለመከላከል ደግሞ ወንዶችም ሴቶችም ወሲብ ካደረጋቸው በኋላ ሽንት መችናትን ማዘውተር ብትለምዱ መልካም ነው ሽንት ከሸናችሁ በኋላ ደግሞ በንጹ ውሃ ብቻ በልታችሁን በደንብ ካጠባችሁ በኋላ በንጹ ፎጣ ማደራረቅ ይኖርባችኋል ይህን ካደረጋችሁ ሽንት ቧንቧ ኢንፌክሽን ሪስክን በእጅጉ መቀነስ ትችላላችሁ ማለት ነው አራተኛው ጉዳት ደግሞ ለብልት ኢንፌክሽን እንደዚሁ ያጋልጣል ብልት አካባቢ ፈሳሽ መብዛት ማሳከክ እና ሌሎችም ችግሮች ይፈጠራሉ ይህ ደግሞ የሚሆነው ምንድነው ብልት አካባቢ እርጥበት ይኖራል ያር ከላይ ባልኳችሁ መንገድ በ ታጥባችሁ ካላደረቃችሁት ባክቴሪያዎች በቀላሉ አካባቢው ላይ ይከማቻሉ እነዛ ባክቴሪያዎች ደግሞ ወደ ውስጥ በመግባት ኖርማል ባክቴሪያዎችን በማዛባት ለኢንፌክሽን ያጋለጣሉ ከዚህ በተጨማሪ የወንድ የዘር ፈሳሽ ወደ ቤዝ ያደላ ነው ፈሳሹ የሴት ብልት ፈሳሽ ደግሞ ወደ አሲድነት ያደላ ነው ሁለቱ ሲገናኙ ፈሳሹን ሴት ብልት ውስጥ ያለውን ፈሳሽ ወደ ኒውትራል ስለሚቀይረው ውስጥ ያሉት ባክቴሪያዎች ይዛባሉ ከተዛቡ ደግሞ ለኢንፌክሽን በቀላሉ እንጋለጣለን ማለት ነው አምስተኛው ጉዳት ሱስ ነው አንድ ሰው በወሲብ ሱስ ከተያዘ የራሱን ህይወት ብቻ ሳይሆን የቤተሰቡንም ህይወት ጭምር ያዛባል ቤተሰብ እስከ መበተን የሚያደርስ አደገኛ የሆነ ሱስ ነው የወሲብ ሱስ እንግዲህ ከላይ የገለጽኳቸው እነዚህ አምስት ጉዳቶች በጣም ስሬስ ናቸው የአንድን ሰው ህይወት ከመጠነኛ እስከ ህይወትን እስከሚያሳጣ ድረስ የሚያደርስ ከፍተኛ ጉዳት ሊያደርሱ ይችላሉ ቀጥዬ ደግሞ ሶስት ቀለል ያሉ ጉዳቶችን ወይም ደግሞ ወሲ ጉዳቶችን እናያለን ማለት ነው ስድስተኛው የተወሰነ መጠነኛ የሆነ ድካም ይኖራል ወሲብ በሚደረግ ሰዓት ከፍተኛ የሆነ የደም ዝውውር ይኖራል ከፍተኛ የሆነ የኦክስጅን ዝውውር ይኖራል በዚህ ሰዓት ልብና ሳምባ ከፍተኛ ስራ ስለሚሰሩ ሰውነታችን ለድካም ይጋለጣል ማለት ነው ሰባተኛው ደግሞ ለመስል ቴንሽን ወይም ደግሞ ለስትራፖ ልንጋለጥ እንችላለን በተለይ ብዙ ሰዓት የሚያደርጉ ከሆነ ጥንዶቹ ለመጠነኛ ለሆነ ለጡንቻ መሸማቀቅ ወይም ደግሞ ለስትራፖ ልንጋለጥ እንችላለን ስምንተኛው ደግሞ የወሲብ ህመም ነው ወሲብ ሲታስብ ብዙ ጊዜ ደስታ ብቻ ነው ወደ ህሊናችን የሚመጣው ነገር ግን ለጥቂት ሴቶች ወሲብ ደስታ ሳይሆን ህመም ነው 30 ለሚሆኑ ሴቶች አለም ላይ ላሉ ሴቶች ከመካከለኛ እስከ ከፍተኛ ህመም ያማቸዋል የመጨረሻው የወሲብ ጉዳት ለጭንቀት ያጋልጣል በተለይ የተደረገው ወሲብ ታሰወበት በዝግጅት የተደረገ ወሲብ ሳይሆን በስሜት ተነሳስቶ ጥንቃቄ ሳይደረግ የሚደረግ ወሲብ ከሆነ ለጭንቀት ማጋለጡ አይቀርም እንደዚሁም ደግሞ አንዳንድ ሰዎች አስተዳደጋቸው ወሲብን በጥላቻ ብቻ አይቶ የማደግ ዝንባሌ ካለ ኢቭን አስበውበት እንኳን ወሲብ ቢያደርጉ ከወሲብ በኋላ ለጭንቀት መጋለጣቸው አይቀርም ራሳቸው እንደ ጥፋተኛ እንደ ኃጢአተኛ የማየት ነገር ይታያል እንግዲህ ዘጠኙ የወሲብ ጉዳቶች ናቸው ብዬ ያስኳቸው ነጥቦች እነዚህ ነበሩ ቀረ የምትሉት ጉዳት ካለ ለሌሎች እንዲያስተምር ኮሜንት ያስቀምጡልኝ ቪዲዮውም እንደ ተመቻቸው ተስፋ አድርጋለሁ ላይክ እና ሸር እንድታደርጉም ጋብዛለሁ እስከ መጨረሻው ስለነበራችሁ ምስጋና ከፍ ያለ ነው ደህና ሆኑልኝ